سرح يي بلي تكراواي نوراني اني يي بلي تكراواي قر يي باردي يييلو لدحارلو منجد يلي فاشيستاويان النوراري هايلوچ كهونلاچو يي تكراي حزب مولو بمولو لماطفات كالهونلاچو دغمو امبركهو لمغزات يميل سيطاناو اقدان غبو وررا بمفصم بتكراي حزب لاي يقر يمايبال غفنا بدل يفصم سيون يي تكراي سراويتم تكراي ماننم طلات يميفنچبات ساتون يي تكراي حزبن بهايل لمدفطت لميمتو طلاتوچ مكبريا مهونوا በሚያረጋግጥ መልኩ ጥላቶች እየደመሰሰ አስደናቂ ገድል ፈጽሟል እየፈጸመም ይገኛል በተለያዩ ሀገራት የሚኖሩ የትግራይ ተወላጅ ዲያስፖራዎችም የትግራይ ሰራዊት ከሰራው ጀብድ ባልተናነሰ መልኩ ድምጻቸው በአለም ከፍ ብሎ እንዲሰማ በማድረግና የህዝባቸው ድምጽ ከመሆን ባሻገር በዲፕሎማሲውም እጅግ ከፍተኛ ውጤት በማስመዝገብ ደማቅ ድል አስመዝግበዋል አሁንም ትግላቸው አጠናክረው ቀጥለውበታል እነዚህ ጀግና የትግራይ ተወላጅ ዲያስፖራዎች ብርድና ፀሐይ እንዲሁም የሥራ ሁኔታ ሳይበግራቸው በሁሉም የዓለም ክፍል በሚገኙ ኤምባሲዎችና ጎዳናዎች ላይ በመገኘት ዓለም በሰለጠነበት በዚህ በአንደኛው ክፍለ ዘመን ኋላ በታሪክና በሕግ የሚያስጠይቅ የጆኖሳይድ ወንጀል በትግራይ ሕዝብ ላይ እየተፈጸመ እንደሆነ ለዓለም አቀፉ ማህበረሰብ በግልጽ እያሳወቁ መጥቷል። በተለይም የዓለም አቀፉ ማህበረሰብ በማጣለል ድጋፍ ለማግኘት በተለያዩ የውጭ ሀገራት ለተገኙ የፋሽስት ቡድን ተላላኪዎች የሀፍረት ካባተ ከናንበውና አንድም ተጨባጭ ስራ ሳይሰሩ እንዲመለሱ በማድረግ ከፍተኛ ትግል አካሂዷል። መሐመድ ሸዴ አንተ ገዳይ you are a killers you guys are killer ethiopian killers here you kill my dad those are ethiopian killers who is the genocide are you know that I'm not in ethiopia you cannot touch me from the right are you sure yes come here no. let's talk no ላለፉት ሁለት አመታት የትግራይ ህዝብ ስቃይና ሰቆቃ ዓለም እንዲያውቀው በማድረግ ከፍተኛ ትግል እያካሄዱ ያሉ ዲያስፖራዎቹ እነዚህ ጥላቶች የትግራይ ህዝብ የማጥፋት እቅዳቸው እስኪገታና የህዝብ ሁሉናና ደህንነት ሙሉ በሙሉ እስኪረጋገጥ አሁንም ትግላቸው አጠናክረው መቀጠል እንዳለባቸውም ጥሪ ቀርቧል። አብደገዘሉ ዲያስፖራ ለይትን ቀትረን 24 ሸዓተ ምንም ዕረፍት ዘይብሉ ተቃሊሱ በውጭ የሚገኘው ዲያስፖራ ለይትና ቀን ያለምንም ረፍት በመታገልና በሀገር ውስጥም በገጠርና በከተማ ያለው ህዝባችን አንድነቱን ስላጠናከረ ባለፉት 8 ወራት የጠላት ወገቡን ሰብረን አስወጥተናል አንድነታችን ሁሌም መጠናከር አለበት ነባሩ ኃይልም ከአዲሱ ኃይል ጋር ተናቦ ለዓለም የሚያስገርም ጀግንነት ሰርቷል የትግራይ ህዝብ ሁሌም ማሸነፍ የሚሆንበት ሚስጥርም አላማ ስላለውና ለህልውናው ስለሚታገል ነው አብደጀነሎ አብቱ ናይ ቃልስ ብልጭ ምልህ እንደገና ወግንባሩ ዝቋሻ ሰራዊት አለና ከው ሐሊፉ ልክ ከፍቱ አውዚዶ ዘይና አስ እንደገና ፈቆዱ ዲያስፖራ ሁሉ ዝቃለስ ህዝብ አለና ህዝባችን በደጀን እንዲሁም በግንባር ሆኖ ነው እየታገለ ያለው ከዚህ የማይተናነስ ትግል ያካሄዱ ያሉት ደግሞ በተለያዩ ሀገራት የሚገኙ ዲያስፖራዎች ናቸው ዓለም ያስደነቀ ትግል ነው እየፈጸሙ ያሉት እያገኘነው ያለነው ድልም የሁሉም ትግራዋይ ውጤት ነው ስለዚህ አሁንም ትግላችንና አንድነታችንን ማጠናከር ነው ያለብን በተለይ በዲያስፖራ ያለው ህዝባችን አሁንም ትግሉን አጠናክሮ መቀጠል አለበት ፓርቲ